ውድ አድማጮቻችንና ተመልካቾቻችን ዩቲዩብ ቻናላችንን ሰብስክራይብ ላይክ በማድረግ አዳዲስ መረጃዎችን ያገኙ። ኤልቲቪ ለላቀ ህይወት። ተክለም ስሮ አሁን በ21ና በ22 የአሜሪካ ጉብኝት አላቸው ታብሏል። በይፋ በዜና አይተናል። እንዴት ያውታል ይሄን ጉብኝት? ለኔ ልክ አይደለም። አሃ ትክክል አይደለም። ይሄንን መቻደላደለው ኢትዮጵያ ውስጥ ያለው እንዴ ቆም ብሎ እኮ ትንሽ ይሄንን ማዝ ማደላደል ሰዎችም የሚሾማቸው ሰዎች ካሉ እነዛን ሰዎች በየቦታው ማስቀመጥ ያለበት ይመስለኛል እንጂ እንደዚሁ መዝረክ ተከምለው ይሄንን ነው። እዚህም ከፈት እዚህም ከፈት እዚህም ከፈት ሲሆን እነዛም ቀዳዳ ያገኛሉ። የቀዳዳው የገቡ ጥቃት ሊያደርጉ የሚችሉበት እና ጠቅላይ ሚኒስትሩ አገር ውስጥ ሰዓት እየነደደ በአራቱ መቅጣጫ ወደ ሌላ ሀገር መሄዱ ምን እንደሚያገኝ ዛላቅም ቆም ብሎ አገሩን ማደላደል ስልጣኑን ማደላደል ስልጣኑን ከእምነቱ ጋራ የፖለቲካ እምነቱ የሱ የፖለቲካ እምነት ጋር ላሉ ለቆሙ ሰዎች እየሰጠ አገሩን ማረጋጋት መቻል አለበት። ይሄንን ሳያደርግ አይኑን ወደ ውጭ ማድረጉ ለኔ እኔ እንደማየው ተገቢ አይመስለኝም። እዛ ያሉ የውጭ ስደተኞች የኢትዮጵያ ስደተኞች ብዙ ጠቃሚ ነገር መስራት ይችላሉ። በብዙ ነገር በጥናት በገንዘብ በጉልበት ብዙ ነገር ማድረግ ይችላሉ። ግን ይሄንን ማድረግ የሚችሉት ኢትዮጵያ የተደላደለ ኢትዮጵያ ውስጥ የተደላደለ ሁኔታ ሲኖር ነው። ይሄንን አድርጎ ነው ወደዛ መሄድ እንጂ አሁን የሚሄድበት ምክንያት ለኔ አይታይም። ሌላ የሚሰጉበት ነገር አለው? በዚህ በአዲሱ እንቅስቃሴ ላይ ሌላ ስጋቴ ነው ይሄ ነገር የሚሉበት እንደ ምክርም ከመከሯቸው ምናልባት እንቅስቃሴውን አራማጆች እንቅስቃሴውን ቆም ብሎ ቆም አላለም እንደሚመስለኝ። እነዚህ ሰዎች ተገናኝተው ስለ ኢትዮጵያ ያወራሉ ወይስ አያወሩም? እንጃ። ደቡብ፣ ሶማሌ፣ ኦጋዴን እነዚህ ሌሎች ውስጥ ሁሉ ተሰብስበው ስለ ኢትዮጵያ ያወራሉ ወይስ ስለ እያንዳንዳቸው ችግር ነው የሚያወሩት? ይሄ ነው መደላደል የሚለው። መደላደል አንድ ወጥ የሆነ ኢትዮጵያን እንትን የሚል ሌሎቹን እነሱን ስለ እነሱ ጉዳይ መነገር የለበትም አይደለም ነው። ግን የኢትዮጵያ ጉዳይ ጎልቶ መታየት አለበት። ያንን እያደረጉ አይመስለኝም። ለእኔ አይታይኝም። የሚታየኝ ሽሮ ነው። ይህ ሽሮ ትክ ትክ የሚለው እንደዛ ትክ ትክ እዚህ ትክ እዚህ ትክ እዚህ ትክ ልክ አይደለም። በደንብ ማንተክተክ አለብ። ያንን እያየሁ አይደለም። ብዙ ስራ አለ። የሰው መረጣ አለ። ሰዎች ለምክር የሚመረጡ ሰዎች፣ ለስልጣን የሚመረጡ ሰዎች፣ ይህ ሁሉ መታሰብ አለበት። ቀላልም አይደለም። አዎ። ስጋት አሉት? ምናልባት ይሄ እንቅስቃሴ ይቀጥላል ወይም አይቀጥልም? አንድ አዲስ ነገር እንደዚህ አይነት በጣም አዲስ ነው ይሄ ነገር ሲመጣ
የሚነሱበት ጠላቶች ብዙ ይሆናሉ። እንዲህ ቀላል ህዝብ አይደለንም። የቆየ እኮ ነው፣ የቆየ ሲወርድ ሲወረድ ከልጅ ልጅ እየተላለፈ ጭንቅላታችን በዛ በአንድ አይነት ባህል በአንድ አይነት አሰራር ተሞልቷል። እና ሎጂካል በሆነ መንገድ ለማሰብ አንችልም። ደግሞ ስለ ሎጂክ ብዙዎቻችን ግድ የለንም። ስምንተኛ ክፍል የጨረሰ እንደ ልቡ ይናገራል አዋቂ ነኝ ብሎ ጥያቄ አይጠይቅም። አውቃለሁ ብሎ ነው የሚናገረው። እንዲህ ቀላል አይደለም። የኢትዮጵያ ህዝብ በቀላሉ የሚያዝ አይደለም። ሌላም ችግሮች አሉ እኮ በዘረቡ። አሁን እኔ ይቅርታል፣ ምህረት፣ ነጻነት ተባለ ይሄው ያስፈልጋል። ሌላ ነገር አለ ከነዚህ ጋር የሚመጣ በግድ። ነጻነት ብቻውን አይመጣም። ነቨር በፍጹም ብቻውን አይመጣም። ነጻነት ውስጥ ያለሽን መናገር ነው ብያለሁ። ውስጥ ያለሽን መስራት ነው፣ በድርጊትም ቢሆን በንግግርም ቢሆን። ነገር ግን ሁሉም ሰው 100 ሚሊዮን ሰው ጥሩ ሐሳብ ጥሩ መንፈስ ይዞ አይመጣም። እንደው ቢያንስ 25 ሚሊዮኑ በጥባጭ ይሆናል። መጥፎ ሐሳብ ይዞ ይመጣል፣ መጥፎ ስራ ያቀርባል። ነጻነት አለ፣ ወንጀልም አለ። እንደዚህ አይነት ነገር ሲሆን እንግዲህ ያንን አይቶ ማረጋጋት መንገድ መፈለግ አለበት። በተለይ ምህረት ይቅርታ በሚባልበት ጊዜ እነዚህን ወንጀሎችና ምኖች የሚመጡትን እንዴት ነው ምህረት ይቅርታ? ሁልጊዜም ይቅርታ ይደረግላቸዋል ወይስ አንድ ጥፋት ቅጣት የሚባል ነገር እንፈጥራለን? ቅጣት የሚባል ነገር እንዴት ነው? ይህን አናውቀውም። አሁን አያውቀውም፣ ማንም አያውቀውም። ምህረት ይቅርታ ጥሩ ነው። ነገር ግን የሰሩ ሰዎችስ፣ ጥፋት የሰሩ ሰዎችስ ምን ይደረጋሉ? ይህንን በግልጽ ቁጭ ብሎ የሚሰራ ነገር ነው። እንደዚህ አይነቱ የሚሰሩ ሰዎች፣ የሚያስቡ ሰዎች ያስፈልጋሉ እንጂ ሆያ ሆየው፣ አሁን ሆያ ሆየው ይመጣል። አሰፍስፎ እየመጣ ይለጠፋል። ይለጠፍና እንደ መሽገር አይለቅም። ሆያ ሆየው እሱ ለጭብጨባው ይመቻል። ግን መስራት የሚያዛልቅ ለዘለቄታ የሚሆን ስራ በሚሰራበት ጊዜ ዝም ብሎ ጸጥ ብሎ ቁጭ ብሎ ምናልባት 5 ሰዓት፣ 8 ሰዓት፣ 10 ሰዓት ቁጭ ብሎ መስራት ያስፈልጋል። ስለዚህ በነጻነት ስም ስርዓት አልበኝነት እንዳይስፋፋ በዲሞክራሲ ስም ይስፋፋል። ምንም አትጠርጥሪ። ግን ምን እናደርጋለን? ያን ጊዜ ነው ያን ጊዜ ምን ይደረጋል? አሁን ምልክቶቹ ናቸው እነዚህ፣ በየድንበር ላይ ያሉ ግጭቶች፣ አንዳንድ እንቅስቃሴዎች ከዚህ የእነዚህ ምልክቶች ናቸው ብለን ልንወስዳቸው እንችላለን? እኔ የእነዚህ ምልክቶች አይደሉም፣ ገና ናቸው። እነዚያ ገና ናቸው፣ ግን ያንን የሚጠቀሙ ይመስለኛል። ያንን እየተጠቀሙ ይመስለኛል። ግን ይሄ የተደራጀ ተቃዋሚ ነው። የአብይን ሀሳብ የአብይን የፖለቲካ እምነት በፍጹም የማይፈልጉ አንድ፣ ሁለተኛ ደግሞ አብይ ስልጣናችንን ነጠቀብን የሚሉ ሰዎች የሚያደርጉት ነው። ሌላው እርሶ በዩት 3 መንግስት ውስጥ ተሳታፊ ነበሩ። በ3ቱ ተሳታፊ አልነበርኩም፣ ኖርኩ እንጂ። እሺ፣ በኖሩበት
በኖሩበት በሶስቱም መንግስት ውስጥ የትኛው የተሻለ ነው ወይም የተሻለ ነገር ነበረው ብሎ የሚያስቡት አለ? ደንቅሻለሁ። አሁን ሳስበው ብዙ ጊዜ አስቤበታለሁ። እዛው ቆመን እንቀር ነበር እንጂ የአፄ ኃይለ ሥላሴ መንግስት የተሻለ ነው። ቀጥለው ከመጡት እኮ የውሪ አገዛዝ ነው፣ ዘመናዊ ነው። በእርግጥ ግን ውሪዎች ናቸው። እነዚያ ሽማግሌዎች ነበር፣ ያ ሽማግሌዎች ነበር። ሽማግሌዎች በመሆኑ ትንሽ ያፍሩ ነበረ፣ እግዚአብሔርን ይፈሩ ነበረ፣ ሕግን ይፈሩ ነበረ። ይሉንታ አላቸው። ሰዎችስ ምን ይላሉ ብለው ያስባሉ። እነዚህ እኮ ምንም የላቸውም። እግዚአብሔር የለ፣ ሕግ የለ፣ ይሉንታ የለ። እንደፈለጉ እንደልባቸው መግደል፣ መዝረፍ፣ መስረቅ ምንም ያናል እንዴ? እኛ ልጆች ሆነ እንደው ስንጣላ እንኳን አንዳንድ የምንለው ነገር ነበረ፣ እግዚአብሔር በቀዳዳ ያያል ምናምን እንደ ነበር። እነዚህ እንዴት እንዳደጉ አላውቅም። የለም በቀዳዳ የማያቸው ነገር ምንም አለ ብለው አይገምቱም። በአፄ ኃይለ ሥላሴ ጊዜ እንደው ጎልቶ ባይወጣም ሰው ሲገደል በየመንገዱ ሲሞት ምናምን እንደዚህ አናይም ነበር። በጭራሽ አይተንም አናቅም። እኔ አይቻላቅም። ይታሰራል፣ እኔም ታሰራለሁ። ደግሞ የምታሰርበት ነገር በፍጹም የተለየ ነው፣ ልዩ ነው። እኔ አሁን የታሰርኩት በአፄ ኃይለ ሥላሴ ጊዜ አንድ ንግግር አደረግኩኝ። ምን ነበረ ንግግሩ? ንግግሩ ስለ ገጠሪቱ ኢትዮጵያ ነበር። ገጠሪቱ ኢትዮጵያ እኔ እንደው እንዳለ እንዳየሁት ችግሩን፣ ስቃውን፣ መከራውን፣ ረሃቡን ተናግሬ በአሁኑ ጊዜ በኢትዮጵያ ውስጥ መንግስት የለም፣ ኃላፊነቱ ያልተወሰነ ኩባንያ ነው ያለው አልኩኝ። በንጉሱ ጊዜ እሺ። እንግዲህ ያንን አልወደዱትም። ከባድ ንግግርም ነው። መንግስት የለም ማለት እውነት ነው። እውነት ነው። መቼም መንግስት ማለት የህዝብ አገልጋይ በህዝብ የተመረጠ ነው። አልነበረም፣ የለም። ግን መናገር አይቻልም። እርግጥ ተናገርኩት። አልወደዱትም። ተሾምኩ። አውራጃ ገዢ ተባልኩኝ። ከአዲስ አበባ እንደወጣ ነው ነገሩ። ተሹሞ ሄዱ። አልሄድም አልኩኝ። እና ታሰርኩኝ። እምቢ በማለት ሆኖ። አዎ። እንግዲህ አሁን እዚህ ላይ ነው ችግር የሚመጣው። ከነዚህ በኋላ ከመጡት አገዛዞችና ከአፄ ኃይለ ሥላሴ አገዛዝ ጋር ያን ጊዜ የታሰርኩት ይህን ተናገርክ ተብዬ አይደለም። ይህን ተናገርክ ተብሎ እሱ መናገር መብትህ ነው ይላሉ። ግን በኋላ አፄ ኃይለ ሥላሴ ሲሾሙኝ እሱን አልቀበልም ማለት፣ ያ የጃንሆይን ትዕዛዝ አልቀበልም ማለት ወንጀል ነው። በእሱ ምክንያት ነው የታሰርኩት። የጃንሆይን ትዕዛዝ አልቀበልም በማለት ዋናው ንግግሩ እያለ መንግስት የለም የሚለው እያለ። አዎ ይሄ ነው የእነሱ ልዩነት። በኋላ አንድ ሳምንት እንደዚህ ከታሰርኩ በኋላ ያው ወደ ሌላ ቦታ በግዞት ትሄዳላት አለበለዚያ ስለተባልኩ አይ እዛው ሄዳለሁ ብዬ ሹመቱን ተቀበሉ። ተቀበልኩት በግዴ ነው። በኋላ ደርግ መጣና ገላገለኝ። በደንብ ጀስ አልሰራውም። ደርግ ደግሞ እንደዚሁ ይውረድ ብዬ ንግግር አደረግኩ፣ ጻፍኩ፣ ስልጣኑን ያስረክብ ብዬ። እሱም አልወደደውም።
ንግግሩ የባልና የሚስጠል መሰለው ወይ ምናምን እያሉ እንደዚሁ ነቀፉኝ። ወያኔም ጫካ ሆኖ ነቀፈኝ። በዚህ አጋጣሚ በዚህ መጽሐፎት በዛጭቦጭ መጽሐፎት ላይ ቀሪውን 40 ዓመታት ትንቢት የሚመስል ነገር ወይ ግምቶትን አስቀምጠዋል። ኢትዮጵያን ጎረምሶች ይጫወቱባታል ብለዋል። ሀሳቦትን ቀይረዋል አሁን ላይ ወይስ ምን ይታዩታል? እኔ እንግዲህ አብይ ጎረምሳነት አልፏል፣ ለማም አልፏል። ይዘው የመጡትም ሀሳብ የጎረምሳ ሀሳብ አይደለም፣ የሰከነ ሀሳብ ነው፣ የሰላም ሀሳብ ነው። ጎረምሶች ጠበኛነት ጉልበተኛነት ነው፣ በለው በለው ነው። ዘፈናችንም የሚለው ገዳይ ምንትሴ እንደዚህ ያንን አሁን ወደኋላ የተውን ይመስለኛል። እና ይሄ የመጨረሻው ማድፈት ከሆነ ከዚህ በኋላ የኢትዮጵያ ሕዝብ ማያደፍጥ ከሆነ ከዚህ በኋላ የኢትዮጵያ ሕዝብ በነጻነት በአደባባይ ወጥቶ የልቡን በራዲዮም በቴሌቪዥንም መናገር መወያየት የሚችል ከሆነ ዘን ያ የኔ ትንቢት ይከሽፋል። እዚህ መክሸፍ እንደ ኢትዮጵያ ታሪክ የሚለው መጽሐፎት ላይ ሌላኛው መጽሐፎት ላይ ነው ተጀምሮ መክሸፍ የኢትዮጵያ በቃ እድሏ እንደሆነ አርገው ጽፈዋል። ተጀምሮ መበላሸት በጥሩ ሁኔታ ይጀመራል። ሲጀመር በደስታ ህዝቡም ይቀበለዋል፣ ከዛ መልሶ ወዲያውኑ እንደሚከሽፍ ጽፈዋል። እና ስለ መክሸፍስ እንዴት ያስባሉ? በዚሁ ጋር የዥ የምጠይቁት እርስዎ ምን አይነት የኢትዮጵያን ነው ሲመኙ የኖሩት? አሜሪካ ለትምህርት ሄጄ የመቆየት እድል ነበረኝ፣ ተጠይቄም ነበረ። ቸኩያለሁ እዚህ ኢትዮጵያ መጥቼ እንደው የምችለውን ለማበረከት ኢትዮጵያን እንደው ትልቅ ሀገር እንድትሆን አእምሯችን ውስጥ እኔ በቤተ ክህነት በኩል ነው ያለፍኩትና ትምህርቴም እንደዚህ አንዳንድ የኢትዮጵያን ከፍታ ውስጤ ነበረ፣ ምኞቴ ነበረ። ያንን ይዤ ነው ስሮት የመጣሁት። ስሮት ስመጣ ምንድን ነው የሆነው? እነዛ ሽማግሌዎች ተማሩ፣ ሂዱ ፈረንጅ ሀገር ተማሩ ብለው የላኩን ሰዎች እኛ ተምረን ተለውጠን መጣን። መማር መለወጥ ነው። አንድ ሰው ተምሮ ካልተለወጠ አልተማርም። እዛው ካለ እዛው ነው፣ ምንም የተለወጠ ነገር የለም። መለወጥ አለበት ከተማረ። እኛ ተምረን ተለውጠን መጣን። እነዛ ሹማምንት አፄ ኃይለ ሥላሴ ሹማምንት እሳቸውም ጭምር እንዳሉ ቆዩን፣ ምንም አልተለወጡም። እዛ ጋር ነው ችግር የተፈጠረው። እኛ ተለወጥን፣ እነሱ ለወጡን፣ እነሱ እንድንለወጥ አደረጉን። እነሱ ራሳቸው እኛ ስንመለስ እነሱ ያ ሆነው ቆጠበቁን። አልተጣጣምንም፣ በጭራሽ አልተጣጣምንም። እና ችግር የተፈጠረው ኮንትራዲክሽን፣ ቅራኔ መፈጠር የተጀመረው በዚህ ምክንያት ነው እንጂ በዚያን ጊዜ ለቀቅ እያደረጉ አንዳንድ ሀሳብ እየሰሙ ለቀቅ እያደረጉ ቢሄዱ አፄ ኃይለ ሥላሴም የስልጣኑን ትተው ለልጃቸው ትተው እሳቸው ቁጭ ብለው የበላይ ጠባቂ ሆነው ቢሄዱ የተሻለ ሁኔታ ይፈጠር ነበር።
እሳቸው በመውደቃቸው ኢትዮጵያ ምን አታልች ብለ ያስባሉ? በማሰብ ደረጃ ተወረደች ኢትዮጵያ በጣም በጣም ተወረደች። እሳቸው በመሞታቸው በመውደቃቸው ብቻ አይደለም እንደው ውዳቄዎች በመውጣታቸው ስልጣኑ ላይ እንደሳቸው ወንበር ላይ የወጡት ሰዎች እሳቸው ሹሞች የነበሩት ወንበር ላይ የወጡት ሰዎች ከዛ በኋላ ደግሞ የወጡት ሰዎች የተቀያየሩ በጣም አበላሹት አወረዱት ዘጫለ ነው ያ ነው። እሺ ተመልካቾቼ ፕሮግራም ይበዛ ጨርሻለሁ። ሳምንት በሌላ ፕሮግራም በሌላ እንግዳ እስከምንገናኝ ድረስ በእያላችሁበት ጤና ይስጥልኝ።